ደስ መኣብ ውቁል ሙንፈስ ቅዱስ ኣሃዱ ኣምላክ ኣሜን ሉ ዝያር ቤት ሰዎች እንደበና ኣዳራችሁ እንደበና ዋላችሁ ኣሜን ኣባቶቻችን ዛሬም ዘወተርን በፍጥረታት ኣንደበትሉ የተመሰገነ ይሁን እንደተለመደ ዋጫጭር መረጃዎችን የሸመጥቻ ኣለው ቀዳሚ መረጃችን በርካቶችን ያስለቀሰው ንግግር ትናንት ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት የተበረከተለት የመቅዶኒያው በጎ አድራጎት ማህበር መስራች አቶ ቢኒያን በለጠ በመድረክ ያደረገው ንግግር እጅግ ስሜትን የሚነካ ስለነበር ተመራቂዎችና ታዳሚዎች እያለቀሱ ሲያደምጡት ነበር ለመሆኑ አቶ ቢኒያን በለጠ ምን አሉ ሚሉትን በአጭሩ ንገራችሁ ለእኔ ብዙ ትልቅ ቦታ አትስጡኝ እኔ የማረባ ሰው ነኝ ቅድም ስለ እኔ ስትገልጹ ከብዶኛል እውነቴን ነው እግዚአብሔር ይሰራል እሱን አልክድም መቅዶንያ ላይ ምክንያቱም ካለምንም እርዳታ ይህም ሁሉ ሽ ሰው በሀገር ውስጥ በየቀኑ አንድ ሚሊየን የእግዚአብሔር ስራ መሆኑ ግልጽ ነው በጣም እኔ እኮ በሽተኛ ነኝ ሲጀመር ብዙ ጊዜ ተኝቸ ነው የሙለው ስራ ያቆምኩ ሰው ነኝ እኔ እንዳውም የህብረተሰብ ሸክም መሆኑን መሆን ያለብኝ ሰው ነኝ እውነት ለመናገር እንደኔ አይነት ሰው ዝም ብላችሁ ብታስቡት እንኳን እንደዚህ ለማድረግ ይቅርና ራሴንም ለመቻል ወይም አግብቶ ወልዶ ለመኖር ሰው ለመርዳት ቀርቶ ለመለመን እንኳን አንድ ሰው ጤነኛ መሆን አለበት ለመለመን ወጣ ብሎም አንድ ቦታ መቀመጥ አለበት እኔ መቀመጥ ባልችልም ለመኖር ራሱ የማይገባይ ሰው ነኝ በእግዚአብሔር ኃይል ነው ያለሁት እውነቴን ነው የምነግራችሁ ቀልዴን አይደለም አንድ ሰው ለመለመን መንገድ ላይ ቁጭ ብሎ ሰው መጠየቅ አለበት አይደል እንደዛ እንኳን የምችል ሰው አይደለሁም ስለዚህ እግዚአብሔር ነው የሚሰራው አንድ የህብረተሰብ ሸክም የሆነ ሰው እግዚአብሔር ምን ያህል ኃጢአተኛ ሰዎችን በመንፈስም በስጋም ደካማ የሆኑ ሰዎችን እንዴት መርዳት እንደሚችል አንዳንድ ሰዎች በቤተሰብ በትዳር ወይም ሰው አስቀይሟችሁ እንዲያው እግዚአብሔር የለም ብላችሁ ወይም እግዚአብሔር ረሳይ ብላችሁ ከሆነ እግዚአብሔር እንደዚህ ይሰራል በማይረቡ ሰዎች በተራ በጣም በወንጀለኛ ሰዎች መስራቱን ስታዩ ሁሉንም ሰው እግዚአብሔር እንደሚረዳ የሚያሳይ ነገር ነው ክብር ዶክትሬት ተብሏል ክብር ዶክትሬት ተብሏል እኔ ትንሽ ከብዶኛል በጣም ምክንያቱም እናንተ ሸልማችሁኛል የእግዚአብሔር ፍርድ ደግሞ ከባድ ነው እውነት የእግዚአብሔር ፍርድ በጣም አስፈሪ ነውና ሲወል እንድድን እግዚአብሔር ከዛ እንዲያወጣኝ ጸሎት አድርጉልኝ እውነት ይህ በጣም ከባድ ነገር ስለሆነ ነው ቀልድ አይደለም እግዚአብሔር ዝም ብለን ኃጢያ ስንሰራ ዝም የሚለን አምላክ አይደለም የእግዚአብሔር ፍርድ ከባድ ነውና እኔ የምፈራው እሱን ነው እንኳን ልሸለም ለፍርድ እንዲቀልልኝ የማስብ ሰው ነኝ መቅዶንያ ላይ ብዙ ሰው አስተዋጽኦ ያደርጋል እኔ ተለየው አስተዋጽኦ የለኝም ከዛ ያነሰ ሰው ነኝ የኔ አስተዋጽኦ በሽተኛ ስለሆንኩኝ ስራም ስለሌለኝ እንደኛው ተደጓሚ ነኝ ራሴ መቅዶኒያ ነገር ግን መቅዶኒያ ባለፉት ዓመታት እዚህ ለመድረሱ ብዙ አስተዋጽኦ ያደረጋችሁ ሰዎች አላችሁ ምስጋናም ክብርም የሚገባው ለእናንተ ነው ብሏል እንዲህ ናቸው ደግ ሰዎች በእውነት ራሳቸውን ዝቅ ያደርጋሉ ራሳቸውን ምን ይላሉ እንዳሁም አባቶቻችን ፍሬ ያለው ዛፍ ዝቅ ነው የሚል እንደሚዘም ሁሉ ትትና ያላቸው ምግባር ያላቸው ሰዎች እንዲህ ራሳቸውን ዝቅ ያደረጋሉ ምንም የሌለው ሰው ደግሞ ምንም የሌለነ ደግሞ ከፍ ከፍ እንታያለን ስለዚህ በእውነት የወንድማችን ይጠብቅልና አሁንም ያን መቅዶንያ ማህበሩን ደሞ ያስፋልን እግዚአብሔር አምላክ ወደ ሌላው መረጃ ይልለፍ ስለ አማራ ክልል አማራ ክልል የግብርና ሁኔታ ደጋግመን ድምፅ ልናሰጥ ሚገባ ብዙ ጊዜ በቤተ ክርስቲያን ወቅታዊ ጉዳይ እየተወጠርነ እዛ አካባቢ ያለውን ችግር ብዙ ትኩረት አንሰጠውም 42ፐርሰንቱ የኢትዮጵያ ህልውና ላይ በቀጥታ ተጽዕኖ የሚያሳድር ዘርፍ ነው ግብርና የሀገሪቱን 76 ጤፍ ምርት የሚያቀርበው ደግሞ የአማራ ገበሬ ነው የኢትዮጵያ ጥናት እንደሚያሳየው ይህን የሚገነዘብ ኢትዮጵያ ሁሉ ገበሬው ላይ ትኩረት ሊያደርግ ይገባል ከአጠቃላይ የሀገሪቱ የመዳበሪያና ምርጥ ዘር ጥረት ባሻገር የአካባቢው አመራሮች የደቀኑበት ዝርፊያ ደግሞ ሌላ በሽታ ሆኗል ተብሏልኝ በተለይ ወደዛ ሄደው ሀገሪቱ ካላት ችግር ተነስቶ ያላትን እንኳ ስትልክ አመራሮቹ በጎን እየሸጡት እንደሆነ ተሰምቶ ይህ ተደበላ አርሶ አደሩ በየቀኑ እየወጣ ድምፁን እያሰማ ነው ጅራፍ ጨሆ እስከ ክልሉ እርሰ ከተማ ባህር ዳር ድረስ ደ ድምፁን አሰማ በየወረዳው በየዞኑ እየወጣ ተጨሆ ተናገረ ግን ሰሚ አላገኝም ዛሬም ተስፋ አርሶ አደሩ ተስፋ እየቆረጠ ነው እዚህ በኋላ መሬቱ ጾም ሊያድር ነው ብሏል በተለይ የጎጃ መሬት ያለ አንዳች ነገር አበቅልም ክፉ ለምዷልና አውቀው በፊት መሬቱን ክፉ አስለመዱት አሁን ያለ መዳበሪያ አንዳች ነገር አይሰራም ይህ ፖለቲካዊ ሴራ ሊሆንም ላይሆንም ይችላል ነገር ግን ትልቁ ነገር ይህ መዳበሪያ ደርሶ እህሉ ስካል ድረስ በቀጣይ ዓመት እንደ ሀገር ከፍተኛ ረሃብ ተፊታችን ተደቅኗል ይህ እንዳይሆን ነው ገበሬው ብቻ አይደለም ይራበው ከተሚውም አብሮ ይራባል ዛሬ ከተሜው ዝም ብሎ ያያል ገበሬው ብቻ ወጥቶ እረተው መዳበሪያ ስጡን እያለ ይጨኋል ረታደጉን መሬታችን ጾም ሊያድር ነው እኛ ምን በላው የለንም ለሌላው ምን መግበው ልናጣ ነው እያለ እየጨኸ ነው ከተሚው ደግሞ ዝም ብሎ ይመለከታል ነገ ግን ረሃቡን በጋራ ነው አብረን የምንጋራው ገበሬው ብቻው የሚራበው ነገር የለም ገበሬው ካላመጣ ከተማኛው ብር እንኳ ቢኖረው ብሩን ቆርጥሞ አይበላም ችግሩ የጋራችን ነው አሁንም ለአማራ ክልልና ለሌሎች አካባቢ ላርሶ አደሩ ድምፅ መሆን ያስፈልጋል መንግስት አሁንም በቀረችው ጊዜ እንኳ አስቸኳይ መዳበሪያዎችን እንዲያከፋፍል ሲያከፋፍል ደግሞ በቀጥታ ለገበሬው እንዲደርስ እንዲያደርግ ድምፃችን እናሰማለን የአርሶ አደሩ በደል የሁላችንም በደል ነውና ወደ ሌላው መረጃ በሸጎሌ ቅድስ ኪዳን ምረት ቤተ ክርስቲያን ወይ ሚዲያ ቋርሴማ ሰባት የሰንበት ትምህርትቤት አገልጋይና አገልጋይና ተማሪዎች ፖሊስ ለጥያቄ ትፈለጋላችሁ በሚል ባለፈው ሁድ መውሰዱን ፊደል ፖስት ዘግቦ አይተናለኝ አገልጋዮቹ በዚህ ሳምንት ፍርድ ቤትም ቀርበዋል ተብሏል ፖሊስ ወንጀል ሰርተዋል ያለ ሲሆን የተከሰሱበትን ክስ ፖሊስ እንዲያስረዳ ለመጩ ሰኞ ሐምሌ 17 ቀን ቀጠሮ ተይዟል ተብሏል በፖሊስ ከተያዙት ውስጥ የደብሩ ጸሐፊም ይገኙበታል ነው የተባለው ሲጣራ ግን ምንም ነገር የለም ነው የተባለው ምናልባት ከህገወጥ ቡድን ጋር ተያይዞ ይሁን በሌላ ምክንያት የታወቀ ነገር የለም ዝም ብለው ነው ተቤተ ላይ ታፍሰው የታሰሩት አሁንም ፍትህ እንዲህ ሜዳው ለሚታሰሩ ኦርቶዶክሳውያን ሁሉ ወደ መረጃ ይልለፍ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ አንድነቷ ከተናጋ የፌዴራልና የክልል መንግስታት ተወቃሽ ሆናሉ አሉ ብፁ አቡነ አብርሃም አቡነ አብርሃም ትናንት መግለጫ ሰጥተዋል መግለጫው እንዲህ ይላል ብፁ ጠቅላይ ስራ አስኪያጁ አቡነ አብርሃም በትግራይ ክልል ለሚገኙ ብፁዋና ወሊቃ ነጳጳሳት ሊቃውንትና ምመናንም ኦርቶዶክሳውያን በሙሉ የሰላምና የአንድነት ጥሪ አቅርበዋል ብፁ አቡነ አብርሃም የመንበረ ፓትሪያሪክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅነህ ባህር ዳር ሀገረስብ ሊቀ ጳጳስ በወቅታዊ የቤተ ክርስቲያን ችግር በተለይም በትግራይ ክልል ባሉ አህጉረ ስብከት ሊቃነ ጳጳሳትና ሊቃውንት ተቆኖና ቤተ ክርስቲያንና ከህግ ውጭ በሆነ መልኩ ኤጲስቆጶስ ትንሾ በማለት እየተደረገ ያለው ዝግጅት አስመልክቶ እንዲቆምና የውይይት መድረኮች ተመቻችተው ችግሮች በሰላማዊ ና ቤተ ክርስቲያንና እንድነት በጠበቀ መልኩ ለመፍታት በቦታው ካሉ ሊቃነ ጳጳሳት ጀምሮ ለሊቃውንት ኦርቶዶክሳያንና ለሌሎች እምነት ተከታዮች እንዲሁም ለፌዴራልና ና ለክልል መንግስት የሰላምና አንድነት ጥሪ ትናንት በሰጡት መግለጫ አቅርበዋል ብዙ ጠቅላይ ስራ አስኪያጅ አቡነ አብርሃም መግለጫቸው ጉዳያቸው ቹን ለማጥራትና ሁሉም አካል ወደ ልቡ እንዲመለስ ያለመ መሆኑን በመግለጽ መልእክታቸውን ማስተላለፍ የቀጠሉ ሲሆን በሰሜን ኢትዮጵያ በተፈጠረው ጦርነት ምክንያት በሞቱ የተጎዱና እንዲሁም ከቀያቸው በተፈናቀሉ በአጠቃላይ በደረሰው መከራና ሞት እጅግ ማዘናቸውን ገልጸዋል ይሁን እንጂ ጉዳዮች እዚህ ከመድረሳቸው በፊት በሰዓቱ አባቶች ከግል ጀምሮ እስከ ቅዱስ ሲኖዶስ ምልተ ጉባኤ ድረስ የተደረገ ሰላማዊ ተግባራት እንደነበሩ አብራር አብራርተዋል ቤተ ጉዳዩን በትኩረት ከማየቷ በተጨማሪ በችግር ወቅት በቅዱስ ኖዶስ ምላተ ጉባኤ ጊዜ የሀገር ሰላም በተመለከተ በያዘው አጀንዳ በተወያየበት ሰዓት ከብፅን አባቶች የተወጣጣ የሰላም ኮሚቴ ተዋቅሮ ችግሩ እንዲፈታ የሰላም አየር እንዲነብስ በሚባልበት ወቅትም በአሁኑ ሰዓት በትግራይ ክልል አህጉረ ስብከት ከሚገኙ ሊቃነ ጳጳሳት መካከል እኛ ጋር ሰላም ነው ችግር ወዳለበት አካባቢ ሂዱ የሚል ምላሽ እንደሰጡ ኦርቶዶክሳውያን ሊያውቁ ይገባል ምን ያሉትኝ እንግዲህ የመልከቱ አሁን ዛሬ በዛ ህበደል የሚሉት አካላት እኛ ጋር ሰላም ነው ፈለጋችሁ ወደ ላሄዱ ነው ያሉ ልውኩ ሲሄድ ማለት ነው ሌላውን እንደ በደለኛ መቁጠር ተገቢነት እንደሌለውም ገልጸዋልኝ ከዚህ ይልቅ ችግር በችግር አይወገድምና እንደ ጥፋትም ከሆነ የጋራ እንጂ ራስን ንጹህ ማድረግ አይቻልም ና ያሉት አያይዘውም ብፁ ጠቅላይ ስራ አስኪያጁ ሊቃውንት በጎጥ በጎሳ በቋንቋና በብሔር በሌላ ምድራዊ ሀሳብ ሳትከፋፈሉ ለሰማያዊ መንግስት አላማ ያለውን መልካም ተግባር በማድረግ አደራችሁ እንዲወጡ በማለት ማሳስበዋል ቀጥለውም ለኦርቶዶክሳውያን በሙሉ ባስተላለፉት መልእክትም ትናንትናት ቤተክርስቲያን የገጠማትን ከፍተኛ ችግር በሰከነ መስዋዕትነት በስከ መስዋዕትነት በደረሰ ሁለንተናዊ ራስን መስጠት የበኩላችሁን አስተዋጽኦ እንደተወጣችሁ ሁሉ ዛሬም ቤተ ክርስቲያን አንድነቷን ጠብቃ ለመሄድ በታየ በምታደርገው የእውነት መንገድ ከምንም በላይ ክርስቶስ በገዛ ደሞ ፈሳሽነት ለመሰረታት ሐዋርያዊት ቅዱስ ቤተ ክብር በመሸነፍ ለአንድነቷና ለሰላሟ በጸሎት በሐሳብና በተግባር በተገለጸ ሕይወት እንዲቆሙም ጥሪ ያሰላልፈዋል እዚሁ ጋር በልዩ ልዩ ሃይማኖት ላሉ ኢትዮጵያን በሙሉ መልእክታቸውን የቀጠሉት ብፁዕነታቸው የቤተ ክርስቲያን አንድነት እንድትጠበቅ ከዚህ በፊት ያደረጋችሁትን መልካም አስተዋጽኦ ዛሬም ጥንታዊትና ባለውለታ ቤተ ክርስቲያን አንድነቷና ሰላሟ ተጠብቆ እንዲቀጥል የበኩላችሁን አስተዋጽኦ እንድትወጡ እንጠይቃለን በማለት መልእክታቸውን አድርሰዋል የፌዴሪ መንግስት ትናንት ተፈጥሮ በነበረው የቀሮራ ቤተክርስቲያን ጥሰት ችግር በውይይትና በምክክር በከፍተኛ ኃላፊነት እንዲፈታ ማድረጉን ያስታወሱት ብፁነታቸው አሁን በትግራይ ክልል ባሉ የአጉረሰብ ከሊቃነ ጳጳሳትና ሊቃውንት እየተከተሉት ያለውን መፍትሄ የማይሆነውን ችግር በማስቆምና ሰላማዊ የውይይት መድረኮች በማመቻቸት የበኩሉን ድርሻ እንዲወጣ እምነታችን ነው ብለዋል ይህ ካልሆነ ግን ይላሉ ብፁነታቸው በታሪክ የቤተ ክርስቲያን አንድነትን ማንከፋፈለ ሲባል የፌዴራልና የክልል መንግስት የሚል የታሪክ ተወቃሽሮ በታሪክ የሚመዘገብ ይሆናል ስለሆነም ይህን በትግራይ ክልል ይፈጸማል የሚለውን ከቀኖና ቤተ ህገወጥ የሆነ ሹመት እንዲቆም ብሎም ችግሮች በውይይት እንዲፈቱ በማመቻቸት ታሪካዊ ኃላፊነታችሁ እንድትወጡ ቤተ ክርስቲያን ታሳስባለች ነው ያሉት ቅዱስ ሲኖዶስ ለትልቁ ጉልበትና ቅዱስ ትዛዝ እንዲሁም ለይቅርታ ራሱን በማስገዛት መንጋው እንዳይበተን ይፋዊ ይቅርታ ከመጠየቅ አልፎ የቤተ ክርስቲያናችን ቅዱስ ሲኖዶ ስርዕሰ መንበር ብጽ ቅዱስ አቡነ ማቲያስ ዘ ኢትዮጵያ ሃይማኖት በመሩት የሰላም ልውክ ወደ መቀል አቅንቶም ችግሮችን በውይይትና በሰላማዊ መንገድ ተወቃቅሶ ለመፍታት ቢሞክርም አለመሳካቱን አስታውሰው ጉዳዩ እጅግ እንዳሳዘናቸውም ገልጸዋል በመጨረሻም ቅድስ ቤተ ክርስቲያን አንድነት የሚያሳስበው ሰላማዊ ሰላም የሚናፍቀው ሁሉ አካለ ከትልቁ ጉልበት ጸሎት ጀምሮ የሚቻለውን አበርክቶ እንዲወጣ ብዙ ጠቅላይ ስራ አስኪያጁ አቡነ አብርሃም አሳስበዋል እንግዲህ መረጃውን ከኢትዮጵያ ተዋዶ ቴሌቪዥን ነው ያገኘ ነው እንግዲህ ያሉት ይሄን ነው ጥሪ ቀርቧል እንግዲህ ኦርቶዶክሳውያን አሁንም መጸሎት ጀምሮ የአቅማችን እንድናረግ የክልልና የፌዴራል መንግስቱም ኃላፊነታቸው እንዲወጡ ነው የተጠየቁትኝ ወደ መጨረሻው መረጃ ለለፍ ትናንት እንግዲህ በርካታ ሰው ነው የተበረቀው በእውነት እንግዲህ ብዙዎችን ማሳት አነስተ መዘለ አንዘልቀው እንግዲህ ወንድማችን ቢኒያም መጨረሻ ላይ ደግሞ ስለ አርቲስት መሰረት መብራቴ ተንሽ ይልጨርስ ሰው ማለት ይላል ወንድማችን ይደቃቸው ከበደ ከተባተ ትንሽ ጽሁፍ በጣም ተወዳጅ ብለን የምንጠራተዋናይ ተዋናይ ተወናነ ቤት ወደ ሰንበት ትምህርት ቤት ከዚያም ወደ ቲቪ ድራማ አድርጎ በልጅነቷ በሻማ እምባ ድራማ ሙያውን ተቀላቅላለች ተወልዳ ያደገችው አዲስ አበባ ግቢ ገብርኤል አካባቢ ሲሆን አንድ ወንድምና ሁለት ሽህት አሏት በርካታ የመድረክ ስራዎች ላይ በትያትር ቤቶችና ከሀገር ውጭ ቲያትር ተውናለች በርካታ የሬዲዮ ድራማዎች ላይም ተሳትፋለች በፊልምም ሄሮሽማ ጉዲፈቻ የፍቅር ሽያሜ ዜማ ህይወት ንጉሰናሁ ሰናይ የሞሪያም ምድር እንዲሁም ቫኬሽን ፍሮም አሜሪካ ሀሬት የተወነችባቸው ናቸው የቲቪ ድራማ በይበልጥ ደግሞ ገመና ገመና ሁለት በቀናት መካከልም ተጠቃሽ ናቸው 150 በላይ ማስታወቂያዎችን ሰርታለች የእሷ ጀግና ከሀገር ውስጥ አጼ ምኒሊክ ሲሆኑ ከውጭ ደግሞ ኔሰን ማንዴላ ናቸው የምታደንቃቸው የምታደንቀው አክተር ሲባል ደግሞ ጁሊያ ሮበርተስ ሲሆን ኳስ በጣም እንደምትወድ ስለ ህይወት የተጻፈ የታሪክ ዶሴ ያስረዳል በሀገሯና በሃይማኖቷ የማትደራደረው ተወዳች አርቲስት የንጹሐን ስቃይና ሞት እንዲሁም የኦርቶዶክስ መሳደድ እጅጉን ያሳስባታል ሰብአዊነት የሚሰማት መሲህ ለተለያዩ ግብረሰናይ ድርጅቶች በተለይም ለልብሙማን ህፃናት ከፍተኛ ድጋ በማድረግ ታወቃለች አርቲስት መሰረት መብራቴ ለተጎዱ ወገኖች ድምጿን ከማሰማት ወደ ኋላ በኦሮሚያ ክልል የተዋህዶ ቤተ ክርስቲያን በሳት እንድትቃጠል ሲፈረድባት ጽዋው ሞልቶ ሲፈስ ማዕበሉን አትችሉትም ስለ ንጹሐን አንደም እግዚአብሔር ዝማይልም ይፈርዳል ፊደል ቀርጻ ትውልድ ያስተማረች ታሪክ ጠብቃ በእምነት ያቆየች ታቦት አስቀድማ ጠላትን ድል ያደረገች ሰንደቅን እንዲሁም ትውፊትን ባደራ ያኖረች እለት ዕለት ስለ ኢትዮጵያ የምትማልድ ባለ ሀገር ከሆነችው ከቅዱስ ቤተ ክርስቲያን ላይ እጃችሁን አንሱ ብላ በግልጽ አስጠንቅቃለች። ሰዎች ያለ ኃጢአታቸው መርጦ ባልተፈጠሩበት ዘር ምክንያት በግብ ሲጨፈጨፉም እንደ ሰው በምድር ላይ የሚከናወኑ በደሎች ያስከፉኛል እንደ ክርስቲያን የእንስሳት ህይወት ሳይቀር ይቆረቁረኛል እንደ ኢትዮጵያዊ በሀገር ምድር ላይ የሚፈጸመው የትኛውን ግፍ ያመኛል ብላ ተናግራለች ማንነትን መሰረት ባደረገ ጥቃት በመላ ሀገሪቱ በግፍ የፈሰሰውን የንጹሐን ወገኖች ደም በእጅጉ ይሰቅቀኛል የተፈጸመውን ዘግዳኝ የጅምላ ጭፍጨፋ አጥብቅ የቃውማለሁ እያለች በተደጋጋሚ ድምጿን አሰምታለች ጀግኒት አሁንም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እየደረሰ ያለውን ግፍና በደል ጽኑ አይዟችሁ ከእኛም ጋር ያለው እነርሱ ጋር ካለው ይበልጣልና ከአሶር ንጉሥና እርሱ ጋር ካለው ጭፍራ ሁሉ አትፍሩ አትደንግጡ ከእርሱ ጋር የሥጋ ክንድ ነው እኛ ጋር ያለው ግን የሚረዳንና የሚያዋጋልን አምላካችን እግዚአብሔር ነው ተብሎ በመጽሐፈ ዜና መዋል ካል ምዕራፍ 32 ቁጥር 7-8 ያለው መነሻ አድርጋ ድምጿን አሰምታለች ምንጊዜውም በላይ እንጹም እንጸልይ እንስገድ እናንብብ የአባቶችን ትእዛዝ ጠብቅ የአባቶቻችን አምላክ ይርዳን ብላለች የአባቶችን ልጅ ነኝ ቤተ ክርስቲያን በረሳሽ ቀኝ ትርሳይ መንፈስ ቅዱስ ከሚመራው ሲኖዶስ ጎንነኝ በማለት ድጋፏን በተደጋጋሚ ገልጻለች ሰው ማለት ሰው የሆነው ነው ሰው የጠፋ ለት ብሏታል ወንድማችን ደቃቸው ከበደ በትክክልና የገለጻት እንግዲህ እህታችን መሰረት መብራቴ እጅግ እንዳለው ለሀገርም ለቤተክርስቲያን የምትቆረቆር በተደጋጋሚ ለቤተክርስቲያን ድምፅን የምታሰማሃት ናት እሷንም እንዲሁ ትናንት ተመርቃለች በእውነት ማስተርስ ትምህርቷ እንደ የተመረቀችው ተመራ እሷ ብዙዎች የክብር ዶክተር ነው ትናንት የተሰጣቸው እሷ ግን ተምራ ነው ማስተር እሷን ያገኘችው እና እንኳን ደስ ያለች ብለናት አለ ሌሌሎችም ለሁሉም ለተመረቁት በሙሉ እንኳን ደስ ያላችሁ ብለናል የልፋታቸውን ዋጋ ግንተዋል እና ብዙ ዓመት ተለፍቶበታል እውነት ነው ኢትዮጵያ ውስጥ አሁን ተመርቆ ስራው ምኑ ላይ ይችላል ትልቁ ነገር ግን መመረቁ ብዙ ዓመት ቀላል አይደለም አስራ ተኛ እስከ 12ተ ተምሮ እዛ በኋላ አምስት ዓመት አ ዓመት 6 ዓመት ተምሮ መመረቅ ቀላል አደለም ሁላችሁን እንኳን ደስ ያላችሁ ማለት እንፈልጋለን መርሃግብራችን ይመስል ነበረ ሰዓታት በኋላ አዳዲስ መረጃዎች ይዘ እንመለሳለን ስለምትከታተሉን እናመሰግናለን ሁላችሁንም እንወዳችኋለን ሰላም ሁኑልን